Dagmos kilansaw, dagmos kilansaw, dagmos kilansaw, dagmos kilansaw, dagmos kilansaw, imbalteresaw, ye Ibrahim dua, ye Isa besrat, Muhammad aminu nabi ya Allah rahmat Ismail ya Abdullah ya khulat irtil ya Fatuma abat nabi mit ya minal ya Fatuma abat rasul mit ya minal banu rasu wad fitun ትከሻው ላይ ሹመቱን ውበትና ሹመት ከላይ ተህልቋያው ቅሱን መሳይ ተህልቋያው ቅሱን መሳይ ያነቢ ያነቢ ያረሱል ያረሱል ያነቢ ያነቢ ያ ረሱል ያ ረሱል አላሁ አዟቸው ነብዩ ኢብራሂም መስዋዕት አቅርብልኝ በኩር ልጅህ ትእዛዙ ሊፈጸም እስማኤል ፈቅዶት በኢብራሂም መዳፍ ተይዞ ስለት በአላህ መልካም ፍቃድ መታረዱ ቀርቶ ትእዛዙ ተሟላ በበግ ተተክቶ በአላህ መልካም ፍቃድ መታረዱ ቀርቶ ትእዛዙ ተሟላ በበግ ተተክቶ ያነቢ ያነቢ ያረሱል ያረሱል ያነቢ ያነቢ ያረሱል ያረሱል ደግሞም በአብደላህ በረሱል አባት ለዘምዘም ሊታረድ ስለተወቶበት መታረዱ ቀረ ንጣው ተሰርዞ ጅህልና ንረታ ሙሐመድን ይዞ እሱም ነፃ ወጣ መቶ ግመል ታርዶ እኛም ነፃ ወጣን ሙሐመድ ተወልዶ የእስማኤል ያብደላህ የሁለት እርድል የፋጡማ አባት የሚት ያሚናል የእስማኤል ያብደላህ የሁለት እርድል የፋጡማ አባት የሚት ያሚናል